ዲጂታል ኢትዮጵያን በ25 ዑል ለማድረግ እየሰራ የሚገኘው ኢትዮ ቴሌኮም ዓለም የደረሰበት የመጨረሻ ኢንተርኔት አገልግሎት አምስተኛ ትውልድ ወይንም 5G በሰሜን ምዕራብ ሪጅን በባህር ዳር ከተማ በይፋ አስጀምሯል። ይህ አገልግሎት በተወሰኑ የከተማው አካባቢዎች ተደራሽ እንደሚሆንም ተጠቁሟል። 5G የኢንተርኔት አገልግሎት ምርትና ምርታማነትን በማሳደግ እንዲሁም ተቋማት ቀልጣፋ አገልግሎትን ተደራሽ እንዲያደርጉ ለማስቻል ያግዛል ያሉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬው ታምሩ ኢትዮጵያ ዲጂታል ኢትዮጵያን ለመገንባት በመታደገው እንቅስቃሴ ፋይዳው ጎላ ነው ብለዋል። አምስተኛው ትውልድ ፈጣኑ የኢንተርኔት አገልግሎት በዋናነት የሀገራችንን ልማት የዜጎቻችን ኑሮ ለማሻሻል ትላንት ከነበረው ዛሬ የተሻለ ከዛሬ ደግሞ ነጋችን የተሻለ እንዲሆን ግብርናችን፣ ትምህርት፣ ጤና ሁሉ ዘርፍ በቴክኖሎጂ ታግዞ ቀርፋፋ የሚባልበትን ዘመን ትቶ ፈጣንና ቀልጣፋ የሆነ የመንግስት አገልግሎት ለዜጎች የሚቀርብበት እድል እንዲፈጠር ነው እነዚህን ቴክኖሎጂዎች እያመጣን እያስተዋወቀን ያለ ነው። ችግር መፍታት አለበት። ሀብት ለመፍጠር መርዳት አለበት። ሀብት በአግባቡ ለመጠቀም እንደዚሁም አገዝ አለበት። የዜጎችን ኑሮ የዕለት ተዕለት እንቅስቃሴ ማዘመን ማቀላጠፍ አለበት። ሰልፍ ማስቀረት አለበት። የአምስተኛው ትውልድ 5G ኢንተርኔት አገልግሎት በተለያዩ ሀገሪቱ ከተሞች በማስፋፋት ዲጂታል ቴክኖሎጂን በመጠቀም ግብርና፣ ጤና፣ ትምህርት፣ ትራንስፖርትን ለማዘመን ይረዳልም ተብሏል። እንዲሁም የውጭ ኢንቨስትመንትን ለመሳብ ከፍተኛ አስተዋጽኦ እንዳለው ዋና ስራ አስፈጻሚዋ ተናግረዋል። ቴክኖሎጂን ተጠቅመን ትምህርት በቀላሉ ተደራሽ እንዲሆን ጥራት እንደዚሁ የትምህርት ጥራት እንዲጨምር ግብርና ምርታማነቱ እንዲያድግ እንደዚሁም ገበሬው የተሻለ መረጃ በቴክኖሎጂ አማካኝነት እንዲያገኝ ለማስቻል ዲጂታል ኢትዮጵያን አክሰለሬት እያደረግን ነው። ከውጭ የሚመጡ ባለሀብቶች በሀገራችን ኢንቨስት ለማድረግ በባህር ዳርም እንደዚሁም ደግሞ በአማራ ክልል ኢንቨስት ለማድረግ ቢፈልጉ አንደኛው ከሚፈልጉት ነገር አንዱ የቴሌኮም አገልግሎት ምን ይመስላል ነው። ስለዚህ በቴሌኮም አገልግሎት ተጠቅመን ደግሞ አገልግሎት በቀላሉ ይሰጠናል ወይ መስተዳድሩ። ስለዚህ እናንተ ለምትሰጡት አገልግሎት ቴክኖሎጂን ተጠቅማችሁ ቀልጣፋና ምቹ የሆነ አገልግሎት ለዜጎች ለቢዝነስ ተቋማት መስጠት እንዲያስችል ነው እነዚህን ማስፋፊያ እያደረግን ያለ ነው። የአምስተኛው ትውልድ 5G ኢንተርኔት አገልግሎት በባህር ዳር ከተማ መጀመሩ የክልሉን ምርታማነት በማቀላጠፍ አገልግሎት አሰጣጥን በማዘመን እንዲሁም አዳዲስ ቴክኖሎጂዎችን ስራ ላይ ለማዋል ያግዛል ሲሉ የአማራ ክልል ፕሬዚዳንት አረጋ ከበደ ገልጸዋል። የክልላችንንም የሀገራችንም አጠቃላይ የአገልግሎት የምርታማነት ቅልጥፍና ለማሻሻል እድገትን ለማረጋገጥ ዜጎች ቴክኖሎጂ ተጠቅመው የተመቸ ማህበራዊና ግላዊ ህይወታቸውን እንዲኖሩ የሚያደርግ ቴክኖሎጂ እየመጣና ምናልባትም በአፍሪካ በቀዳሚነትም እየተጠቀምን ስለሆነ በድጋሚ የኢትዮጵያ ቴሌኮምን ከፍ ያለ ምስጋና ላቀርብ ፈልጋለሁ። ኢትዮ ቴሌኮም በሀገሪቱ የኢንተርኔት አገልግሎት ሁሉም ስፍራዎች ተደራሽ ለማድረግ በስፋት እየሰራ መሆኑን ዋና ስራ አስፈጻሚዋ ተናግረው በተጠቃሚዎችን ቁጥር ወደ 424 ከተሞች ከፍ ማድረግ መቻሉን አመላክተዋል። በቀጣይ የ5G ኔትወርክ በተቀሩት ከተሞች እንደሚጀምርም ጠቁመዋል። ከ424 በላይ ከተሞች የ4G አገልግሎት ተጠቃሚ ናቸው። 5G ደግሞ በምክንያትና ችግር ፈቺ የሆኑ መፍትሄዎችን ለማምጣት ማለት ነው የ5G ማስፋፊያ እያደረግን ነው። ይህን እስከማድረግ ከጀመርን ጥቂት አመት ተቆጥሯል ማለት ነው። አምስተኛው ትውልድ የሞባይል አገልግሎት ከዚህ ቀደም በአዲስ አበባ፣ በአዳማ፣ በጅግጅጋ፣ በድሬዳዋ፣ በሐረር ከተሞችና አካባቢዎች ተግባራዊ መደረጉ ይታወሳል።